ከአመታት አንድ አመት፣ ከእለታት አንድ እለት፣ ከሰዓታት ሁሉ አምላክ በመረጣት ያልታሰበ እንግዳ አገኘሁን ድንገት። አንዲት ባህር አለች ሳት ሞላ ማቃቂ፣ የጠብታ ያለ እያለች ናፋቂ። አንድም ጠብታ አለ ከቅጠል ያረፈ፣ ለጠዋት ጤዛ ባህር የሚፈልግ የተንሳፈፈ። ሳይገጣጠሙ ሁለቱም ፍላጊ፣ ደግሞም በሌላ ገጽ ሆኖ ተፈላጊ። እርሱን እሷን ሲጠብቅ እርሷን እሱን ስትናፍቅ፣ አመታት አለፉ ዘመናት ነጎዱ፣ እነርሱን መገናኝ ሳይታይ መንገዱ። ጠብታ ነው እውነት በሌላ ዓለም ላይ ይዞ የተገኘ የራሱን ማንነት፣ ታምኖ የጠበቀ የባህሩን መምጣት። በጣም ውብ ነበረ ቅጠሉ ላይ ሲታይ፣ ከቶ ሳያተነ ውበቱ የፀሐይ። በአንዲት ለጋስ ቀን የዘነበው ዝናብ ጠብታን አስገባው ወደ ባህሯ ልብ። ባህርም ረካች ጠብታም አረፈ፣ በእኔነት ዘመን እኛነት ገዘፈ። እናማ ባህር ማለት እኔ ጠብታ ነህ ካንተ፣ ጎዶሎኔነቴን የተገኘክ ሞልተ። ቅጠል ያደርክበት ያለክበት ቦታ፣ ፀሐይ ማለት ሐዘን የልብህ ቅሬታ። ውበትህ እምነት ነው ያልተጠጋ ካሰት፣ እግርህ የጸና ነው የቆምክበት አለት። ዓይንህ ያሳብቃል የልብህን ገርነት፣ ገና ሳላገኘ ስላወቅኩ ብቻ። እናቴን ሰጠው አባትህን ወሰድኩ እንዳይኖርህ አቻ። ግናማ ወንድሜ በምናልባት ቅኝት በላማለኝ ተረት፣ ወንድሜ ነህ ስልህ እህቴ ነሽ ብለህ አምኝት ነበረ። አሁን ግን እንጃለኝ አሁን ግን እንጃለኝ ልቤ ተሸበረ፣ ልታወራኝ እንኳ አፍህ ተሳሰረ።